እንዴት አላችሁልኝ? እንዴት ቆይታችኋል? ዶክተር እልልታ ነኝ ከአኮኮሉ ፋሚሊ። ድምፁን ልጨምረው። እንዴት አላችሁ? ጠፋሁ አደለ? ምን ይደረግ እንግዲህ፣ ያው ያንቀረቀበናል ነው የሚባለው። እንዴት ላችሁ? ሁሉ ሰላም ነው? ኑሮ፣ ጤና፣ ህይወት እንዴት ይዟችኋል? እግዚአብሔር ይመስገን። እኛ በጣም ደህና ነን። አንዳንድ እስቲ ኢሚግሬሽን አፕዴት ልስጣችሁ ብዬ ነው። ትንሽ ደቂቃ አንድ ሰዓት ያህል አብረን እንቆያለን። ጥያቄ ካላችሁ ትልኩልኛላችሁ ማለት ነው። እንኳን ደህና ቆያችሁልኝ፣ እንኳን ደህና ሰነበታችሁ፣ እንኳን አገኘኋችሁ። ያው እንግዲህ በይቅርታ ነው የምጀምረው ስለጠፋሁኝ። ጥሩ ምክንያት ነው የጠፋሁበት ምክንያትና ትንሽ አንዳንድ ነገሮችን የሚሰሩ ነበሩ። በተረፈ ግን ሁሉ ሰላም ነው። በኢሚግሬሽን በኩል ቅርብ ጊዜ ያነበብኩት የገረመኝ የኒውዮርክ መንግስት፣ የኒውዮርክ ክፍለ ሀገር ማለት ነው መንግስት፣ እነዚህ አውቶቡሶች ከቴክሳስ ከነ ሪፐብሊካን ስቴት ስደተኞችን እየጫኑ እየወሰዱ ዲሲ ላይ ዋሽንግተን ዲሲ እየወሰዱ ኒውዮርክ ላይ ያራግፉ ነበረ እና በዛ ምክንያት ኒውዮርክ ባልተዘጋጀችበት ሁኔታ በሚገርማችሁ ሁኔታ ብዙ ወጪ አውጥታለች። ወደ 800 ሚሊዮን ዶላር ነው ያወጣችው። እና በዚህ የተነሳ ምን ሀሳብ አመጡ መሰላችሁ? እነዛ አውቶቡስ ይዘው ህጻናትን በሉ፣ አረጋውያንን በሉ፣ እነዚህ ወጣቶች ጎልማሶችን በሉ፣ ስደተኞችን ከቴክሳስ እና ገቨርነር አቦት የሚያስተዳድረው ግዛት ነው፣ ከዛ ጭነው እያመጡ ኒውዮርክ ያራገፉትን በሙሉ ላወጡት ወጪ እናንተ ትከፍላላችሁ አሏቸው። የአውቶቡስ ካምፓኒዎች ናቸው እና የአውቶቡስ ካምፓኒዎች ትላልቅ አውቶቡስ ረጅም ጊዜ የረጅም ርቀት ተጓዦች ናቸው፣ እናንተ ትከፍላላችሁ ብለው 780 ሚሊዮን ዶላር አምጥሏቸዋል ላወጣ ነው ወጪ። ከዛ በኋላ ታችኛው ፍርድ ቤት ሄዳሉ። ዲስትሪክት ኮርት ነው የሚሉት እነኛ፣ ቀበሌ አውራጃ ምናምን እንደምንለው እንደ ከፍተኛ ፍርድ ቤት እንደ ጠቅላይ ፍርድ ቤት አይደለም። እዛ ሲወስዱት እነዚህ ደግሞ የአውቶቡስ ካምፓኒዎች ይደራጁና አንድ ላይ ሆነው ጉዳዩን ከታችኛው ፍርድ ቤት ወደ ጠቅላይ ፍርድ ቤት ወስደውታል ማለት ነው። እኛ አድርሱ ነው የተባለው። እንደ ማንኛውም አገልግሎት ስደተኞች ሆኑ እንጂ እንደ ማንኛውም መጓጓዣ ከተከፈለላቸው እኛም ማድረስ ነው ስራችን። ስደተኛ ይሁኑ አይሁኑ የእኛ ጉዳይ አይደለም፣ ስራችን ሰው ማጓጓዝ ነው። ስለዚህ በዚህ ጉዳይ ኒውዮርክ መንግስት ሊጠይቀን አይገባም ነው የሚሉት። እና ይሄ ገርሞኛል፣ ምን ያህል ስቴቶች በገንዘብ ጭንቀት ላይ እንዳሉና ምን ያህል ደግሞ የአቅማቸውን ያህል ለማድረግ ጥረት ቢያደርጉም ስደተኞች ከመጉረፍ አልተመለሱም። ሌላው ያነበብኩት ህጻናት ልጆች፣ ህጻናት ስደተኞች በተለይ ሜሪላንድ በገፍ ነው የተቀበለችው። ሜሪላንድ እና ማሳቹሴትስ ነው ባልሳሳት፣ በገፍ ነው በቃ። ብዙ ስቴቶች ህጻናትን ተቀብለዋል፣ ስደተኛ ህጻናትን። ወላጅ አልባ ናቸው በነገራችን ላይ፣ ስደተኞች ናቸው፣ ህጻናት ናቸው፣ ተቀብለዋቸዋል። ግን ከተቀበሉት አንዷ እኛ የምንኖርባት ሜሪላንድ በከፍተኛ ቁጥር ተቀብላለች። አምስተኛ ከአሜሪካ አምስተኛ ሆናለች ከስቴቶች ውስጥ ህጻናትን ስደተኞችን በመቀበል ማለት ነው። ወደ ቴክሳስ ልመልሳችሁና ከህጻናት ወደ ኒውዮርክ ልውሰዳችሁ ሀሳቤን ሳልቀይር። ኒውዮርክ ትዝ ይላችሁ እንደሆነ ስደተኛ ህጻናት ትምህርት ቤት ገብተው በቃ እንደ ማንኛውም መደበኛ ህፃን ከሼልተር ከመጠለያ ወደ ትምህርት ቤት እየሄዱ ሲማሩ አስተማሪዎቻቸው የደግፏቸው ነበረ። መንግስት ደግሞ ሼልተሩን ከ60 ቀን በኋላ መጠቀም አትችሉም ብሏቸው ነበር። አሁን እነሱን እና ትምህርታቸውን የሚጠብቅ ፖሊሲ እየሰሩ ነው። አሁን በቅርብ ጊዜ እንደውም ሳያሳትሙት አይቀሩም አይቼዋለሁ። የተወሰነ ርዕሱን አንብቤያለሁ። ዝርዝሩ ምን እንደሚል አላነበብኩትም፣ አንብቤ ያቀርብላችኋለሁ። ግን እነሱን በተመለከተ ፖሊሲ እየሰሩ ነው ኒውዮርኮች። እንግዲህ መያዣ መጨበጫው ጠፍቷቸዋል። ሼልተሩ ሞልቷል። በመንግስት ቦታና በመንግስት ንብረት ገንዘብ ማንኛውም ስደተኛ ሊስተናገድ አይችልም ብለው ሪፐብሊካን በሀገር አቀፍ ደረጃ ህግ አውጥተዋል እንደምታውቁት። ስለዚህ በዚህ ሁኔታ ነው ያሉት። ስደተኞችን ለመርዳትም
لما قطعتارم ترتي يارغونو تكساس كن باقمو بتقام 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 كمنغستقا كماكلاي منغستقا تغتق لايني عالي تشوبك فرد كس بيت كس لايني عالي كسو لنسو من المالات عدلم وحاو لاي مقدد بياقمو عال عند تلق بالونو داقنام ليلو چنم انداقوارتو وانيتو انداقوارتو ሚያረጋቸው አስቀምጣዋል እንደገና ድንበር ላይ አጥር ያጥሩ የገደቡ ነው ፌደራል ጋቨርንመንት ደግሞ ወታደሮች ልኮ የዛሉትን የደከሙትን ስደተኞች ከድንበር ወደ ውስጥ ለማምጣት ለመርዳት የሂማኒቴሪያን ኤድ ይባላል ሰብአዊ እርዳታ ለማድረግ ሲል የቴክሳስ መንግስት ካልኩሏል የሚል ክስ እንደገና ከፍተውባቸዋል በቃ በጣም ትልቅ እንትን ላይ ነው ያሉት ትዚላቸዋል ባለፉት ያወጡት ህግ በዚህ መጪው በፌብሩዋሪ እና በማርች ወር ተግባራዊ ይሆናል ተብሏል እስካሁን ግን የማከላዊ መንግስት ያንን ህግ ተፈጻሚ ከመሆን አላስቀረው እንደውም የተወሰኑ የሪፐብሊካን ስቴቶችን ሰብስቦ ይዛገረገጂ ወስዶ ቴክሳስ ራሷን የመከላከል መብት አላት የሚል ነገር አውጥቷል እንደው በቃ አቋም መግለጫ ድጋፍ አድርጓል እናንተም በዜና ሳታዩት አትቀሩምና አሁንም ይሄ ቅስቀሳና አብሮ ማስተባበር ሌሎችን ስቴቶች ቀጥሏል በስደተኞች ዙሪያ ይሄን ይመስላል ቅርብ ጊዜ ያነበብኳቸውን የክስ ጉዳዮች ማቀርብላችሁ ነበር ዛ ላይ ጥያቄ ካላችሁ እቀበላለሁ ትንሽ አፕዴት ልስጣችሁ ብዬ ነው በዚህ ረገድ ነው USCIS አውጥቷል አንዳንድ አፕዴቶች አውጥቷል በየጊዜው ፎርም ያሻሽላሉ ያይታወቀ ነው ከዛው እጭ ግን አዳዲስ ህጎችና ማሻሻያዎችን አውጥተዋል እነሱን ከነገ ጀምሮ ሰራላቸዋል አንዱ የስቱደንት ቪዛ ነው F1 ቪዛ ነው ኢንተርናሽናል ስቱደንት ሌሎችም አሉ እነሱን እንግዲህ አቀርብላቸዋለሁ ማለት ነውና በዚህ አይነት መልኩ ነው ያለው ኢሚግሬሽን እስቲ ጥያቄያችሁን ላይ ዘግይታችሁ ለገባችሁ እንኳን ደህና መጣችሁ ዶክተር ልታ ነኝ ካኩኩሉ ፋሚሊ እንግዲህ በይቅርታ ነው የጀመርነው አገልግሎታችን በመሃል የላይቭ አገልግሎት ስለተቋረጠ በዛ ይቅርታን ጠይቃለን እንግዲህ በተቻለ መጠን ላይቭ ለመምጣት ነው መንጠራው ከእናንተ ጋር መልካም ጊዜ ለማሳለፍ ዕቀት ለመገብየት ሰላም ሰላም ሰሚራዬ እንዴት ነሽ ሰላም ነሽ ወይ ሰላም እህቴ ሸንኮሪና እንዴት አለሽልኝ ሰላም ነው ማርኮን TPS ምን አዲስ ነገር አለ? TPS Temporary Protective Status ክስ እንዳላስታውሳለሁ በTPS ላይ አንድ ክስ መስርተዋል አቀርብላችኋለሁ በክስ መስርተዋል ምንድን ነው ያደረጉት? ዝርዝሩን ስላላነበኩት ዝርዝሩ ትዝ አላለኝም እና ግን ክስ ቀርቦበት በዛ ፌደራል ገቨርንመንት USCIS ማለት ነው በዛ ላይ እንግዲህ እየተከራከሩ ነበር አቀርባለሁ TPS ላይ አለ አንድ አፕዴት በክሱ ላይ የምታዩት ነገር በጣም ያስተምራል ኬዝ ስተዲ ነው ቪዛ ይሄ EB2 ቪዛ EB5 ቪዛ E2 ቪዛ የሚሉት ቪዛ እንደዚሁ በራሱ ሲመጣና ኬዝ ውስጥ ገብቶ አፈጻጸሙን ስታዩት በጣም ተማራላችሁ የግድ ጠበቃ ወይም የጠበቃ ረዳት መሆን የለባችሁ ስታነቡት ዕውቀት ይሰጣችኋል በቃ ጠቅላላ ዕውቀት ማለት ነው እና እሱን ሳነብ ነበር EB5 ላይ አንድ ጠበቃ ነኝ ባይ ጠበቃ እንግዲህ EB5 የኢንቨስተር ቪዛ ነው እና ቅርብ ጊዜ አንብቤ ቢያንስ $800,000 መኖር አለበት እዚህ ሀገር በEB5 ቪዛ ለመምጣት ይሄ ቅርብ ጊዜ ነው አፕዴት አድርገውት ይሆናል እና እሷ ጠበቃ ነኝ ብላ ትነግራቸዋለች እነዚህ ኢንቨስተሮች የቻይና ኢንቨስተሮች ናቸው የተለያዩ ሀገሮችም ኢንቨስተሮች አሉና ጠበቃ ነኝ ብላ ገንዘባቸውን ሰብስባ $700,000 ይበላቻቸው ግን ጠበቃ አይደለችም ይገርማችሁ ነገር እንዴት እንዳታለላቻቸው አላቅ ግን ኢንቨስተሮች ናቸው ኢቢ ቪዛ አስገኝላቸዋለሁ EB5 ማለት ነው employment based visa ቁጥር 5 አገኝላቸዋለሁ ብላ ነው ተስፋ ያደረገ የሰጠቻቸው ገንዘባቸውን ሰብስባ መጨረሻ ላይ ተነቃባት የህግ ባለሙያ አይደለችም አጭበርባሪ ናት ስለዚህ ተይዛለች ገንዘባቸውን ግን ይመለስላቸው አይመለስላቸው አላቅ ይሄ ምን ያስተምረናል መሰላችሁ አንድ ባለሙያ ባለሙያ ነው ነኝ ብትላችሁ ቶሎ ብላችሁ ሉክ አፕ አድርጉ ጠበቃ አይደል ስላችሁ የጠበቃ ሉክ አፕ የምታረጉበት የምታዩበት አላችሁ እኔ አንድ ጠበቃ ቀርብ ጊዜ እንደዚህ ጠበቃ ነኝ ብሎ ኢሜል አድርጎኝ ሳይው ጠበቃ ነው ላይሰንስም አለው
እና በዛ ነው ማንኛውም የጤናን ባለሙያ ጠበቃም ይሁን ሌላም ይሁን ላይሰንሲንግ ሰርቪስ ስላለ ሬጉሌተር ስለሆነ ዝም ብሎ በቃ በዘፈቀደ ነው ባለሙያ ነኝ ማለት አይችልም። ሐኪም ነኝ ብሎ የሚያጭበረብር ሰው አይችልም። ምክንያቱም የህክምና ላይሰንስ አለ፣ የቴክኒሻን ላይሰንስ አለ፣ የጥብቅና ላይሰንስ አለ። ሁሉንም ነገር አደራ ራሳችሁንና ገንዘባችሁን ጠብቁ። ገንዘብ ማጣት አንድ ነገር ነው፣ ግን ደግሞ የከፈላችሁበትን አገልግሎት ሳታገኙ ደግሞ መጎዳትም ትልቅ እንትን ነው። በቃ ትልቅ ጉዳት ነው። በስሜት በአካል በመንፈስ የምትጎዱት ጉዳት ስትሬሱ የሚመለስ አይደለም በገንዘብ። እና እነሱም እንደዛ ነው ያሉት። በጣም ጎርታናለች ነው ያሉት። እንግዲህ ፍርድ ቤት ምን እንደሚፈርድባት አላውቅም። ፍርድ ቤት ጉዳይ ደግሞ ጊዜ ይወስዳል። እሺ፣ እንዴት ናችሁ? ማይክ አማን አንብብና አውራኝ። እሺ ማይክ፣ ስታነብ ነው እውነትና ውሸት መሆኑ የምታውቀው። እሺ ደግሞ ውሸት ነው ስትል ማስረጃ ስላክልኝ። ፔሩን ያለሁት እንዴት መምጣት አለብኝ እባክሽ? ያው በድንበር ነው፣ በድንበር ካልመጣህ። እኔ ግን በጣም ማበረታታችሁ በሲቢፒ ዋን ነው። በሲቢፒ ዋን በጣም የተቀላጠፈ አገልግሎት ነው የሚሰጡት። ፐሮል ሲስተም ውስጥ ላሉት በሰላሳ ቀን ነው ወርክ ፐርሚት የሚሰጡት። ፐሮል እነዚህ ብዙዎቹ የስፓኒሽ ሀገሮች ናቸው። ግን ደግሞ የእናንተም ሁኔታ ፈቃድ ካለው እነሱ ለእናንተ ወርክ ፐርሚት የሚሰጡበትን ነገር ያመቻቻሉ። በሰላሳ ቀን ባይደርስ ቶሎ ይደርስላቸዋል። በህጋዊ መልኩ መግባት በሲቢፒ ዋን መግባት በጣም ጥሩ ነገር ነው። ቀጠሮ ታገኛላችሁ። እንደው አትሳቀቁም፣ ዛሬ ነገ እንደዚህ ሆነ ብላችሁ አትሳቀቁም። እና ይሄን ነገር ብታስቡበት በጣም ጥሩ ነው። ሲቢፒ ዋን እንዴት እንደሚሞላ ማመልከቻው ዩቲዩብ ላይ አድርጌላችኋለሁ። አኩኩሉ ፋሚሊ ዩቲዩብ ላይ 58 13 ላይ። እሺ J1 ቪዛ በቅርቡ ምንም አፕዴት አላነበብኩም። እስከ መቼ መሰለ ያነበብኩት? ቆይ እስከ ፌብሩዋሪ 15 ድረስ የኢሚግሬሽን አፕዴት ለማንበብ ሞክሬያለሁ። አሁንም ኢሚግሬሽን ነው ማነበው፣ ግን J1 ቪዛ አላየሁም። የJ1 ቪዛ አላየሁም። L1 ቪዛ ትዝ ይለኛል አፕዴት አለ። ጥልቅ ነገሩን ካላነበብኩት ግን ትዝ አይለኝም። J1 ግን በቅርቡ ያነበብኩት ምንም አዲስ የለም። እስቲ እፈልጋለሁ። ያመለጠኝም ሊኖር ይችላል። እኔ ደግ ሰው እኔ አላወቅኩም። እውነት ለመናገር ሜክሲኮ ላይ አሁን ላይ መግባት ከባድ ነው፣ እርግጠኛ አይደለሁም። ደግ ሰው በዛ በኩል ሰዎች ይመጣሉ። ከአውሮፓ ተነስተናል፣ በአውሮፕላን በር ሜክሲኮ እንገባለን፣ በእንደዚህ እንገባለን እያሉ ይጽፉልኛሉ። ሰዎች ይገባሉ። እዛ ላይ ያለው ቦታ ያለው ሁኔታ ያው ስደተኛ፣ ዓለም አቀፍ ስደተኛ ለምደው አልመችም ሜክሲኮች። ግን ራስን መጠበቅ ግን ጥሩ ነው። መረጃ መሰብሰብ በምድር ላይ ያለው ነገር ምንድን ነው ብለህ ሰብስበ ነው መምጣት። እኔ በዚህ ሰዓት የለኝም። ከሜክሲኮ ድንበር ወደ አሜሪካ ሊመጡ በሚያደርጉት ጥረት ላይ ነው እኔ ብዙ መረጃ የማገኘው። ለምን ብትሉ ሲቢፒ ዋን ኢሚግሬሽን የሚሰጡት አፕዴት ነው። ከነሱ ነው የምከታተለው ማለት ነው። የሜክሲኮ መንግስት በዚህ በኩል ምንም አፕዴት እኔ እንደው ሽው ብሎ እንኳን የመጣ ተሳስቦ እንኳን የመጣ ዜና አልሰማም። የሜክሲኮ መንግስት እንዲህ አይነት አፕዴት አይሰጥም። ምንድን ያለው ሜክሲኮ ውስጥ ምንም ነገር አላውቅም። አፕዴት ያለው ከኢሚግሬሽን ጋር በተያያዘ በጣም በሚገርማቸው የተነሳ እንደው የሚገርም የአደንዛዥ እጽ በስማ በጣም ነው በቃ ልነግራችሁ አልችልም። የሚይዙት በጣም ይዘገንናል። 2 ሚሊዮን የሚያወጣ ኮኬን አገኘን። 1.8 ሚሊዮን 100 ምናምን ሺ 800 ሺ 700 ሺ ቁጥሩ በቃ በጣም ነው የሚዘገንናችሁ። ይሄን ያህል ስትሪት ላይ ጎዳና ላይ ቢሸጥ ይሄን ያህል የሚያወጣ ሜታምፌታሚን ያዝን፣ ማሪዋና ያዝን፣ የሚገርማችሁ ኮኬን ያዝን። ደግሞ ማሪዋና ሲሏችሁ በፌንተኔል የተቀባ ነው፣ ቴንትድ የሆነ ነው። ስለዚህ ሰው ይሸወዳል። ማሪዋና ጨስኩ ብሎ ፌንተኔል ነው የሚያጨሰው ወደ ሰውነቱ የሚገባው። እንደዚህ ሆነ። አንድ ወጣት ልጅ ሞታለች። እንደውም አንድ ጓደኛዋ ስትነግረኝ ነበረ የያዘችው ማሪዋና ነው። እንዲህ በሲጋራ እንትን በወረቀት በወረቀት የተጠቀለለ ማሪዋና ነው ተብሎ ነው የተሸጠላት። ማሪዋና ነው ብላ ነው እሷም ተቀብላ የምታጨሰው፣ የመጀመሪያዋ ነው።
ግን ሚገርማቹ አጠገቧ ቁጭ ብሎ ማያት ጓደኛዋ ፈንተኔል ውስጥ እንዳለ ያቃል አሳዝነው የ16 አመት ልጅ ናት እሱን ስታጨስ ኦቨርዶዝ ሆነች ሞተች በቃ ሳምባው መተንፈስ አይችልም ፈንተኔሉ ብዙ ነበር ለፈንተኔል ትንሿ በማይክሮግራም ስለምትለቀዋት በጣም ኃይለኛ ለውጥ ነው የምታመጣው ሰውነት ላይ ፖተንት ይባላልና ኃይለኛ ነውና ሞተች እና እንደዚህ አይነት የተቀቡ መዳኒቶች በጎ እየጎረፉ ነው በቀደም መኪና ይዞ የመጣ አንድ ሜክሲኮዊ መኪና ነው የነዳ የመጣ ጎማ ጭኗል ጎማ በብዛት ተጭኗል መኪናው ላይ ግን የሚገርማችሁ ጎማ ውስጥ ፈሳሽ ሜታምፌታሚን ነው ያለው ፈሳሽ ነው በቃ እና ውሻ ነው አሽትቶ ያገኘው ውሻ ደግሞ አላቸው ሰለጠነ ውሻ ሃይሊ ትሬንድ የሆኑ ውሾች አሏቸውና በሱ ነው የሚይዟቸው ሌላም ይዟል የጋዝ ታንክ ውስጥም እንደዛ ሞልተው ፈንተኔል ሞልተው ሊያሳልፉ ሲሉ ይዟቸዋል እና ከባድ ነው ስትመጡ አደራ አደራ ካደንዛዥ እጽ አዘዋዋሪዎች ተጠንቀቁ አደራ ምንም አይነት ቃብ ይሰጧችሁ ቢያስገድዷችሁ እንኳን አትሰዱ በዛ እንኳን እንዳትያዙ መሰደድ አንድ ነገር ነው በወንጀል እንዳትያዙ አደራ እሱን ነው ምላችሁ ምክንያቱም በብዛት ነው እየገባ ያለው how welcome course work welcome core ባጭሩ አምስት ሰዎች private sponsors ይባላሉ አምስት ሰዎች በቡድን ሆነው እስከ 10 ቤተሰብ አባላት መዛመድም የለባቸው አባትና እህት አጎት አክስት አያት ሊሆኑ ይችላሉ ጓደኛ የክርስትና ልጅ ሊሆኑ ይችላሉ አንድ ላይ አድርገው ይዟቸው የሚመጡ ነው ቪዲዮን ሰርቼ አስቀምጫለሁ በተቻለ መጠን ሌላ የካምፓስ ዌልካም ኮር አለ የፋኩልቲ ሜምበርስ የዩኒቨርሲቲ አስተማሪዎች ረዳት አስተማሪዎች የዩኒቨርሲቲ ሰራተኞች ተማሪዎች ሆነው ዓለም አቀፍ ተማሪዎችን እንደዚሁ በዌልካም ኮር student welcome core ወይም campus welcome core ብሎ ያመጣቸዋል እሱን ያለው ግን youtube ላይ አለላችሁ it's just me እሱ ላይ ታገኛለህ i have a question luli እሺ የጸጉር ትምርት ምን ማድረግ አለብኝ luli ትምርት አለ የጸጉር ነው አይደል ያልሽኝ የጸጉር መስራት አዎ ትምርት አለ አጫጭር ኮርሶች አሉ dc ሁለት ትምርት ቤቶች አሉ በቢዝነስ ኤክስፖ ላይ አግኝቻቸው ነበር ዲሲ ውስጥ ያስተምራሉ ስኮላርሺፕ አላቸው በነገራችን ላይ ዲሲ ስኮላርሺፕ አላቸው ቆይ መረጃውን ጻፊልኝና እስቲ መረጃውን ሰጥሻለሁ እዚህ አካባቢ የምትኖሪ ከሆነ ስኮላርሺፕ አላቸው በደንብ ያስተምሩሻል የተወሰነው መንግስት ይከፍላል እንደ ቮኬሽናል ስኩል ናቸው ማለት አፕረንሺፕ እንደሚሉት ማለት ነው እነሱ አፕረንሺፕ ይሉታል እኛ ቮኬሽናል ስኩል እንለዋለን የሙያ ትምህርት ቤት እንለዋለን ትቻለሽ እንደዛ ፍቅሩ ካለሽ የስራው ፍቅሩ ካለሽ ደግሞ ማሳደግ ትችያለሽ አንቺ ራስሽ ብዙ ነግደሽ የቢዝነስ ባለሙያ ባለቤት መሆን ትችያለሽ ምንድነው የሚባለው the sky is the limit ነው መድረስ የምትችው ጣራ የለውም እና መጀመሪያ ስኮላርሺፕ በነጻት መማር እንዳለ ወቂ በነጻም አለ በግማሽም ከፍለሽ አለ ሶስት አራተኛውን ይከፍሉልሻል አለ ዲሲ ግን አለ እንደዚህ አይነት ነገር አንድ የቢዝነስ ሚቲንግ ላይ አግኝቻቸው አውርቻቸው ነበር መልሼዋለሁ ብሩክ ቀደም ብዬ ይሄን ቪዲዮ ዩቲዩብ ላይ አስቀምጣለሁ አመሰግናለሁ ሬጌ አመሰግናለሁ ጥሩ መረጃ ነው እንኳን ተቀማችሁ ደስ የሚለው እሱ ነው የሜክሲኮ መረጃ ለማግኘት ሞክራለሁ ግን ቀላል አይደለም hey sister how are you doing i have one question about welcome core if you have time please ብዙ welcome core ጥያቄ ዳናይት youtube ላይ አስቀምጫለሁ በዛው ገብተሽ subscribe አርጊን አኮኩሉ ፋሚሊን እንደገናም ደግሞ አፕሊኬሽኑን ስሞላ መረጃ እየሰጣችሁ ነው ማልፈው የአፕሊኬሽን ዴት እንደሚሞላ አሳይቻለሁ በእንግሊዝኛም በአማርኛም እና እዛ ላይ ጥሩ መረጃ ታገኛለሽ በያስባለሁ ሌሎች ቪዲዮዎችም አሉ ከተነገረበት ጊዜ ጀምሮ እየሰራው ነበር አው በደስታ ራሚ በደስታ ታንክ ዩ ሶ ማች አብዱላህ ሲስተር ኔም ወዳችኋለሁ በደስታ ሰላም ሰላም ሊዲያ ሀገራችን ተማሪ እስቲ ካዋጣ ለምን አትማሪ ቀላል ነው ርካሽ ነው ከዛ ሰርተው ነው እዚህ የሚመጡት ጸጉር ለመስላት ላይሰንስ ያስፈልጋል እንዴ ላይሰንስ እኮ ያስፈልግማ
هير ستايلست لمون ያስፈልጋል ስልጠና አሉ ጸጉር ቤት ከፈቱ ግን ላይሰንስ ያላቸው አይመስለኝም ኮስሞቶሎጂስት ለመሆን ቅንድብ ለመስራት ሌላ ምንድነው ዋክሽን ቅንድብ ለመስራት ሌላ ምንድነው ማኒኩር ፔዲኩር ለመስራት ኮስሞቶሎጂ ይሉታል መንጋሚ ኮሌጅም ይሰጣሉ በኮሌጅ ሌቭል እኔ እንደውም መከራው ከጸጉር ብቻ ሳይሆን ኮስሞቶሎጂ የሁለት አመት ኮርስ ወስደሽ ብቻ ከቻልሽ ካልቻልሽ የሶስት ወር የስድስት ወር ኮርስ ወስዶ ጥፍር የግር ጥፍር የእጅ ጥፍር ቅንድብ እሱ ጥሩ ቢዝነስ ነው እንደገና ደግሞ ምን እንዳለ ታውቂያለሽ ታቱ ይሄን ቅንድብ ታቱ ነው አይደል የሚደረገው ቅንድብ ብዙ ነገራቸውን ታቱ ያደርጋሉ እዚህ ሀገር በጣም ይገርምሻል ከንፈራቸውን ታቱ ያደርጋሉ አሉ መጥራትም አልችላቸው ብዙ ነገሮች አሉ ሴቶች የሚጠቀሙባቸው እነሱ ትልገበ ያላቸው እሱ አለ እና ባለሙያ አንዱን ብቻ ይሄንን ብቻ ቅንድብ ብቻ በመስራት እሱን ብቻ በመስራት ምንድነው ማይክሮብሌዲንግ በመስራት ብቻ ጥሩ ቢዝነስ መስራለች ለኔም የሰራችልኝ ማለት ነው ጥሩ 75000 ነው ባመት ሰራለች እንዳንቺ ሌሎቹ እንዲሰለጥኑ ምን ላርጋቸው ስላት ምን ልንገራቸው ስላት ምን አለች መስላችሁ አፍሪካን አሜሪካን ናትና ምን አለች ጥሩ አሰልጣኝ ፈልገው ያግኙ አንደኛ ሁለተኛ ደግሞ አርት ስኪላቸውን በደንብ የመሳል ይሄን ምክንያቱም ስለሽ ነው መታሳመሪው በደንብ ቆንጆ አርጋሽ ቅርጽ ሰጥተሽ ነው መታሳመሪውና እሱን እንደሰር ሌላ ያሉት ጥሩ ካስተመር ሰርቪስ ኦንላይን አፕ ኦንላይን ዌብሳይት ያስፈልግሻል በግሩፖን ትሰራለች ግሩፖን ምናል ምክንያቱም አንዳንዴ ብር በጣም አንዳንዴ ሳይሆን ሁሌ ብዙ ይወስድባታልና አንዳንዴ ፕሮሞት ለማድረግ በቀናሽ በግሩፖን ትሰራለች እና ሞክሪ ልልሽ ነው በኮስሞቶሎጂ ሞክሪ ቀጥሎ የራስሽን ቢዝነስ መስራት ትቻለሽ ሁሌ ለራስሽ እንደምትሰሪ ማሰብ አለብሽ ሁሌ ግባችን ለራሳችን መስራት የራሳችንን ቢዝነስ ቢኖር በጣም ጥሩ ነው እሺ ሰላም ሰላም መልካም እንዴት ነሽ ሰላም ሰላም አው ምንድነው ሲቢፒ 1 ቦርደር ላይ ስትመጣ የዩናይትድ ስቴትስ መንግስት እንድትሞላው የሚፈልገው አፕ ነው አፕሊኬሽን ነው አፕላይ ይደረጋል አፕላይ ነው አንተ ትገባና ትሞላለህ ግን ወደ ድንበር መጠጋት አለብህ ማዕከላዊ ሜክሲኮ ወይም ሰሜናዊ ሜክሲኮ ላይ መሆን አለበት ወደ አሜሪካ ድንበር ስትጠጋ ነው የሚሰራው እዛ ካልሆነ የሞላኸው አይቀበሉትም ያውቁታል እንደውም ትናንትና ሳነብ ምን አሉ መሰላችሁ የተወሰኑ እንትኖች ተሰብስበው ከሰዋል የአሜሪካን መንግስት ምንድነው የከሰሱን መሰላችሁ ሲቢፒ 1 ይሰራል ብለህ አስቀመጥክ ግን እኛ ባለንበት ላይ አይሰራም እኛ በምንፈልገው ጊዜ አይሰራም ስለዚህ እንደገና ወረፋ መጠበቁ በቃ የስደተኛው ብዛት ቀጠሮ የሚጠይቀው ብዛት በዛ ላይ ወረፋ ስንጠብቅ እዚሁ ሜክሲኮ ብዙ ወራት ቁጭ አልን በህጋዊ መንኩል ለመግባት ብለን ይሄ መንግስት ሆን ብሎ ያደረገው ነገር ነው ብለው ነው የከሰሱት እኔ ከሁሉም እኮ ነው እየተነሳ የአሜሪካን መንግስት መክሰስ ይችላል በጣም ነው የሚገርመው እና ለነሱ አሁን መልስ ለመስጠት ተፍተፍ እያሉ ነው welcome for next step after getting confirmation email እሱንም ምንም የነገሩን ነገር የለም እኔ አሁን ሳስበው በኔ በኩል የደረሰኝ የለም ግን ቀጥሎ የሚሰሩት እነሱ ባሉት እናንተ ታመለክታላችሁ ደብል ቼክ አርጉኝ እና አረጋግጡ እናንተ እዚህ ታመለክታላችሁ አስፈላጊው መረጃ ይቀበላሉ ከዛ በኋላ እዛ ካሉ ስደተኞች ጋር ነው የሚሰሩት በአብዛኛው ከስደተኞቹ ጋር ያለው ነው እነተኛ ነው ወይ ጉዳያችሁ ሁሉንም ማስረጃ አጠናቅራችሁ ጠብቁ ያንን ከጠበቃችሁ በኋላ የሚመጣውን ስቴፕ ባይ ስቴፕ ነው ዶክመንት ይሄ ጎደለ ይሄንን አምጡ ሊሏችሁ ይችላሉ እሺ ሲቢፒ 1 ዩቲዩብ ላይ አለ አሜዚንግ ግሬስ ዩቲዩብ ላይ አኩኩሉ ፋሚሊ ላይ አለላችሁ ዩቲዩብ ላይ ታገኙታላችሁ እዛ ላይ ሲቢፒ 1 እንዴት እንደሚሞላ በእንግሊዝኛም በአማርኛም አስቀምጫለሁ ወደ ጀርመን ትምህርት ምን ይመስልሻል ጥሩ ነው ዳች መናገር አለብሽ አይደለ ቲቲ ዳች ማለት ጀርመንኛ ማውራት አለብሽ እናቴ እዛ ሀገር ሄዳ የፎረንሲክ ሳይንስ ተምራ ነበር ረጅም አመት ሆኗታል ጀርመኖች በራሳቸው ቋንቋ ነው የሚያስተምሩት በእንግሊዝኛ ሆነ ያስተምሩ አላቅ አሁን ከጀመሩ በእንግሊዝኛ በጣም አሪፍ ነው ግን በዛን ጊዜ የግድ ዳች ማወቅ ነበረብሽ በዳች በማለት በጀርመንኛ አጥንተሽ ነው ከዛ ሙያውን መታጠኙ
እናም እድሉ ከተገኘ ተጠቀሚበት አትጩ ሁለት ሳምንት ይላል ስምንት ሰምንቶ ይላል ብዙ ሰው ነው እንደዚህ የሚጠይቀኝ ዲሌይ ይላል ብዙ ነገራቸው ዘግይቷል ልክ እንደዛ ኢትዮጵያዊው እንደ ተንገላታው ዲሌይ የሚሉት ነገር ሁሉ ፕሮሰሳቸው ላይ ነው ቀጠሮ ይዞ ማውራት ቢቻል ደውሎ ማውራት ቢቻል በጣም ጥሩ ነው እኔ የምመክረው ብዙ ከቆየባቸው ሁለት አመት ከሆነ ምን ላይ ነው ያለው እኔ ፕሮሰስ ላይ myuscis.gov ላይ ካላሳወቃችሁ የኔ ፕሮሰስ ምን ላይ ነው ያለው አሳውቁኝ ብሎ መጠየቅ መብት ነው በሱ ማጣራት ይሻላል ጠበቃ ውድ ነው ዌልካም ኮር ዩቲዩብ ላይ ታገኙታላችሁ አዲስ አፕዴት የለኝም እነን ለመናገር እሺ JOS 193 ሜክሲኮ ችግር የለውም እርግጠኛ አይደለሁም እኔ እርግጠኛ አይደለሁም ከዚህ ከአሜሪካ ውጪ ውሱን መረጃ ነው ያለኝ በጣም ውሱን መረጃ ነው ያለኝ እና እኔ እዚህ ያሉትን ነው ቶሎ ቶሎ አፕዴት ስለማገኝ እመሰራላችሁ የኔ ውድ እህት ኤምባሲ ቀጠሮ አለኝ ተማሪ የተማሪ ምርቃት ላይ ለመሳተፍ ኤምባሲ ምን ምን ይጠይቃል ምንም አላውቅም የተማሪ ምርቃት ላይ ለመሳተፍ ኤምባሲው መመረቂያዋ ራሱ ሄ ሚልኮ አለ ትምህርት ቤቱም ይሰጣት አለ ኮንግራቹሌሽን ብለው የሚሰጡት የሆነች ቡክሌት አለ እንኳን ደስ ያለሽ ብለው የጥሪ ወረቀት ይሰጣሉ ሁሉም ሰው መግባት አይችልም የተወሰነ ሰው ነው መግባት የሚችለው የጥሪ ወረቀት ይሰጣሉ ያንንም ትይዙታላችሁ ሌላ ምንድነው በእኛ ጊዜ የሰጡት አንድ ሶስተኛ ወረቀት ነበረ ምን እንደሚርሱ ጠፋኝ እሱን አንድ ላይ አድርጎ ለምን እንደምትሄዱ በአሉ መቼ እንደሆነ ከዛው ሐላ እንደምትመለሱ እዚህ ኢትዮጵያ ሀገር ቤት ብዙ ነገር እንዳለባችሁ ብዙ ስራ እንዳላችሁ ምሰሩት ነገር እንዳለ በርም ባስረግጣችሁ መስጠት ነው ያንን ነው የሚፈልጉት እነሱ ሌላም የሚፈልጉት ነገር የለም አምጡ የምትባሉት ዶክመንት ካለ ቶሎ ቶሎ መስጠት ነው ግን የመጀመሪያው ልጅቷ በእውነት ትመረቃለች ወይ ከተመረቀችስ የግብዣ ወረቀቱ ምን ይላል ደብዳቤው ማለት ነው እናቴን ለማምጣት በስንት ጊዜ ያልቃል እኔ ሲቲዝን ነኝ እናት እዚህ ሀገር ለማምጣት ኢንቪቴሽን ይፈጥናል ይላሉ ኢንቪቴሽን ያሁን የሰሞኑን አፕዴት አላወኩም ኢንቪቴሽን ይፈጥናል ግን እዚህ መጥተው ይንገላታሉ በንትን ግን በአይዋንተሪ በፐርማነንት ሬዚደንት በቋሚ ነዋሪነት እሱ ይቀላል የሚቀለው ለምንድነው እዚህ ከመጡ በኋላ የመኖሪያ ፈቃድ ቶሎ ያገኛሉ ማግኘት የሚፈልጉትንም እንክብካቤ ያገኛሉ ማለት ነው በኢንቪቴሽን ግን በተወሰነ ጊዜ መጥተው መሄዱበት ስለሆነ ይከብዳል እዚህ መተሽ ደግሞ ወደ ግሪን ካርድ ለማመልከት ቀላል አይደለም እዛ ሆነው ቢጨርሱ ይሻላል ነው እኔ ማቃቸው ብዙ ሰዎች በኢንቪቴሽን መጥተው ተመልሰው ሄደው በግሪን ካርድ ነው ያመጣቸው ምክንያቱም በኢንቪቴሽን መጥተው እዚህ ቆይተው መጨረሻ ላይ ወጥተው በግሪን ካርድ ሊመጡ ሲሉ ድና ያረጋቸዋል አንደዛ ሄደህ እኮ ወይም ሄደሽ አሳልፈሽ ነው የመጣሽው ወይም ተመልሰሽ ቶሎ አልመጣሽም እንደዚህ አይነት ነገር እንዳይኖር በአይዋንተሪ ጥሩ ነው ላሉ ግን እኔ ጠበቃ አይደለሁም እና የጠበቃም ረዳት ስላልሆንኩ ማማከሩ ጥሩ ነው ጠበቃ ማማከሩ በጣም ይበጃል ሜክሲኮ መንግስት ስደተኛ ይወዳሉ እንዴ ያገራቸው ስደተኛ ቢወዱም ባይወዱም ያገራቸው ሰው ነዋሪው ብዙ ነገር አለበት ብዙ ኢሹ አለበት የድሮግ ካርቴሎች አሉ ከአሜሪካ መንግስት የሚመጣባቸው በጣም ብዙ ጫና አለ ከአሜሪካ መንግስት ስደተኞች ተመልሰው ሜክሲኮ እንዲሄዱ የሚደረግ ድጋፍ ነው ያለው ሜክሲኮን ማንም ያከበረላት ይወደደላት አይደለም በርግጥ የአሜሪካ ካምፓኒዎች የአሜሪካ ኢንቨስተሮች እዛ ይሄዱ ብዙ ቢዝነስ ይሰራሉ እና ይሄ እንዳለ ሆኖ ሜክሲኮ ግን የራሷ ኢሹ አላት አንዱ ኢሹ አሜሪካ ለመምጣት አንዱ ችግሩ አሜሪካ ለመምጣት የሚጠሩ ስደተኞች በሷ አቋርጠው ይገቡና ሲመለሱ ደግሞ ወደሷ ተመልሰው ይሄዳሉ በተለይ በትራምፕ ጊዜ ታስተውሱ እንደሆነ ስቴ ሜክሲኮ የሚለውን በጣም ይሰራበት ነበርና
በሜክሲኮ ቆዩ እንዳትገቡ የሚለውን ማለት ነው። እንደውም ብዙ ቤተሰብ ለያይተዋል፣ ህፃናት ልጆችን ከወላጆቻቸው ጋር ለያይተዋል። ብዙን የተለያዩት አሁን መገናኘት አልቻሉም። እነዚህ ልጆች የአሜሪካ መንግስት የማደጎ ልጆች ሆነው ቀሩ። አሁን ታዲያ ወላጆቻቸው የተገናኙት ማግኘት የቻሉት ክስ እየመሰረቱ ነው። ለምንድን ነው አላስፈላጊ ነው የለየህን፣ አላስፈላጊ ነው ከልጆቻችን የነጣጠልከን፣ በዚሁ የሞራል የአካል የመንፈስ ጉዳት ደርሶብናል እና ካሳ ይሰጠን ብለው መጨረሻ ተከራክረው ተከራክረው ካሳ ሊሰጣቸው ነው። የሚገርም ነው። ዩኤስሲአይኤስ ቋሚ ነዋሪነት እሰጣቸዋለሁ አላላቸውም፣ ግን ካሳ እንሰጣለን ብለዋል። በዚህ በስምምነት ላይ ማለት ለምን በትራምፕ ጊዜ ስለለያዩዋቸው ፊያንሴ ቪዛ ፋስተር ነው አሁን ሁለት ዓመት በጣም ጥሩ እየሰሩ ነው። በቅርብ ጊዜ ሁለት ዓመት ሁለት ሰዎች በፊያንሴ ቪዛ ገብተዋል። በዙሪያ ካሉ ሰዎች ማለት ነው። አዲስ ተጋብተው በፊያንሴ ቪዛ ይዘዋቸው መጥተዋል። ወዲያው ነው ፕሮሰሱን የጀመሩላቸው እና ፊያንሴ ይፈጥናል። የት እዚህ ነው መጠበቃ የምትቀጥሬው? ሀበሻ ከፍቅረኛዬ ጋር ፊያንሴ ቪዛ ልንሞክር ነበር እና እዛ ጠበቃ መቅጠር አለብን። የት እዚህ ሀገር ነው የምትቀጥረው? ያለ ጠበቃ መስራት ትችያለሽ እኮ፣ የግድ መስራት የለብሽ መቅጠር የለብሽም። ጠበቃ ውድ ነው። በሰዓት $300 ነው የምትከፊው። ውድ ነው በጣም። ያውን ጉዳይሽ በአንድ ሰዓት አያልቅ። አንቺ ማኔጅ ማድረግ ማስተናገድ ትችያለሽ። እኔ በበኩሌ ጠበቃ መቅጠር የለብሽም ባይ ነኝ። በጣም ለሚያስፈልገው ወጪ ብታስቀምጪው ገንዘብሽን፣ ብዙ ወጪ ስለሚጠብቅሽ እሱን ነው የምመርጠው። እኔ በሜክሲኮ ነው የገባሁት እና ኦገስት ላይ ማስተር ሂሊንግ አለብኝ። እስቲ ንገሪኝ ማስተር ሂሊንግ በምንድን ነው? ራዚ ሬዚ በምንድን ነው? ለምንድን ነው አሳይለም እዚህ መግባት ያስፈለገ? ለምንድን ነው ጉዳይ አሳሳቢ ሆኖ እዚህ የምትገባው? አሳይለም ጠየቅ። አሳይለም ጉዳይህም ማጠናከር ነው መረጃህን ምክንያቶችህ አንዳቸው ከአንዳቸው የሚገጥሙ የሚጣረሱ እንዳይሆኑ ማስረጃው ደግሞ የምትናገረው ነገር የሚደግፍ ይሆናል። በጣም ይወዳሉ ማስረጃ፣ ልነግራቸው አልችልም። ማስረጃ እኔ የሆነ ነገር ማመልከቻ ስሞላ በዚህ በስራዊ ጉዳይ በዚህ በአኮኮሉ ጉዳይ ማስረጃ ማነው ማመልከቻ ስሞላ ማስረጃ ላኪ እንዲህ እንዲህ ነው አሃዝማ ከጠቀሳችሁ የሆነ ስቴትመንት ከጠቀሳችሁ ማስረጃ ላኪ በስማ በቃ አልኳችሁ። ውጥር አድርጎ ነው የሚይዛችሁ። ማስረጃ ከሌለ እንደዋሻችሁ ነው የሚወሰደው። ኢሚግሬሽን ደግሞ አስቡት ምን ያህል ማስረጃ ላይ እንደሚመለኮስ። ስለዚህ ማስረጃህን አስጠናክር፣ ምስክር ካለህ አጠናክር። በቃ እኔ የምመክረው ያንን ነው። በተቻለ መጠን ታሪኩ ፍሎ የሚያደርግ ይሆን የሚሄድ የሚደጋገፍ እንጂ አንድ ቦታ ላይ ሄደህ ቀጥ የሚል እንዳይሆን፣ አንድ ቦታ ላይ ሄደህ አንዱ ከአንዱ የሚጣረስ እንዳይሆን እሱን መጠንቀቅ ነው። በቃ ኢሚግሬሽን ውሸት እንደሆነ የሚያውቁት አንዱ ከአንዱ አልደማመር ሲል፣ እኔ ማነበው ጉዳይ እንደዛ ነው። በቃ አንዱ ከአንዱ አብሮ ካልሄደ እየዋሸህ ነው ማለት ነው ይሉሃል። እሺ፣ እናቴን ወንድሜን እንዴት ላምጣ? እዚሁ ላይ ታዩት አላችሁ። How can I bring my mother from Europe? Is it easy? ከዩሮፕ እኔ ብዙም አላቅም ይቅርታ። She changed her name over there though. ጉዳዩ እንትን ላይ አልገባም አይደል? ጉዳዩ ኢሚግሬሽን ላይ አልገባም። ስማቸውን ቀይረዋል እናትሽ ግን እናትህ፣ ጉዳዩ ኢሚግሬሽን አልገባም። ስለዚህ ዶክመንት ላይ ያንተ ወላጅ እናት ወላጅ አባት ሲባል ሃይ ስኩልህ፣ ሌላ መረጃህ እዛ ላይ ከዛ ጋር የሚጋጭ እንዳይሆን፣ ልደት ሰርተፍኬት ላይ እንዳይጋጭ ሁሉ ነገር ነው የሚጠይቁት። ስም መቀየር ቀላል አይሆንም፣ ግን አይቻልም እያልኩ አይደለም። ጠበቃ ደግሞ ይበልጥ ማማከር ይጠቅማል። እኔ እምነት አለኝ አብርሃም፣ እምነት አለኝ። ኦንላይን ላይ ስታተስ ቼክ ማድረግ ምን ያህል እምነት አለሽ? እምነት አለኝ፣ ምክንያቱም እነሱ በየጊዜው እየገቡ አፕዴት የሚያደርጉት ነው። ያን አፕዴት ደግሞ ከህብረተሰቡ ጋር እምነት እንዲፈጥር ይፈልጋሉ። ከመደወል ቀጠሮ ከመያዝ ኢሜይል ከመላክ ይልቅ ኦንላይን ስታተሱን እንዲያይና ሰው ተረጋግቶ እንዲቀመጥ ነው የሚፈልጉት። እኔ አምናለሁ፣ እኔ ይቀበላለሁ። በሌላም ፕሮሰስ ላይ ካመለከትኩ ቼክ ኦንላይን ካሉኝ ስታተሱን
هيجي كفتشي أونلاين نمايو كالوت كيزي بوحالا بزو كذا جاي يقدر مدول جمر الله إيميل جمر الله بعكالم هيجي لمورات مكر الله إن أونلاين ستاتس أواجه نو ماوك قل لي زاجي يشلال ماوك قلبن إن ده سب نو لايفتنا اللي نشلال After I submitted my application for welcome course, I did not get confirmation email. Is that okay? It is not okay. تكلا دلهم. Confirmation email هنو بات أميرا داچو. ليلام تيا كيما توليان. اندقنا سميت لارقوي. اني ممكرو؟ آونو ملو دانايت. مكنياتو؟ كل قزي كمبيتر سوي سو سراش نگرنو چگرلي نورو باتي چلان. أنا بليلة أسرعي confirmation email كلمة تا ويدوول الله ويصف الله ويندقنا مولو الله application يندوول كام كوردمو بتعم أنقب قابي ناس فلاقينا غرسلو هنا confirmation email كاليلش يدرسات شو ايدرسات شو اندي تاكيالش اي چالم يعني اللا موك اندقنا سميت مارك الشالة امسيت ازي نامان اره مارتية ازي فانوس اندي تاليش دناني شوي انكوان دنا متات شو إذا سب سلام نو، thank you joins لاركشين ينهد، ودا شوالو. What about framing? Please tell me. Framing or forming? Stoto, stot. Forming is or framing. ألقى بايم تيا كي قرطا. ماشي فتان فتان نريال كلي. من بيه؟ دينش ماري سلام نشوي. إذا سب سلام نو. Can I bring my mother from Europe? The Gamino, I'm a citizen. Welcome. Business Expo possible? Jojo, Business Expo hey Jena bara. Business Expo. Meche masale. Maxenyo, the first Black Business Expo in Maryland. The first Black Business Expo. Tagabas kunna here koi. Xavier masken. Silsa sedist yenigd ta kuamat met thona bara. أرب إذا إذا ما تاو زاري الله شو ناس تاووكو أنا لما زجبيه sold out هنا بين أنا next time غيري أغني على لبيا أورشات على لوانا متزجع جوان يه black collective سنة زجع جو هون لطفل الله شو على لونتونون عندن فوت هون ننتونون دتايوت نام دمو إن ده زي عينت black business exposed وهم black collectives كا أبرم مسرات على لبيا منا له የኛም ምብናስ በኢትዮጵያን ወይም ኤሪትሪያን business expo ቢኖር በጣም ጥሩ ነው እርስ በርስ ብንተዋወቅ እርስ በርስ ገበያ ብንሰራ አንዳችን አንዳችን ብንነግድ ገንዘብ ብናተርፍ በጣም ወዳለሁ እዛ ላይ ትልቅ የካውንቲ ኤግዚኪቲቭ የማርክ ኤርል ኤርሊ ጋ መጥቶ የሰጠው ሜሴጅ ምንድነው ጥቁሮች የጥቁሮችን ሰርቪስ ጥቁሮች የጥቁሮችን ፕሮዳክት እንዲገዙ ነው በጣም የሚገርማችሁ ሁለት ነገር ልንገራችሁ በጣም የተደነቅኩት ሞራሌን ቀሰቀሰው ይበልጥ ቀሰቀሰው አንዲት አፍሪካዊት እዚህ ሀገር መጣ ምን እንደከፈተች ታቃላችሁ የላብራቶሪ ዲያግኖስቲክ ላብራቶሪ ከፈተች ዲያግኖስቲክ ላብራቶሪው ኢሚግሬሽን አሻራ ይወስዳል ዲኤንኤ ቴስት አረጋል ከዲፓርትመንት ኦፍ ኤጁኬሽን ጋር እና ከዲፓርትመንት ኦፍ ኖ ዲኦቲ ዲፓርትመንት ኦፍ ትራንስፖርቴሽን ጋር እጅና ጓንት ሆኖ ነው የሚሰሩት በጣም ነው ያደነኳት የመጣችው አልጅ ደሞ ለኛ ገለጻ ስታረገ የነበረችው ፍሬንች ነው የምታወራውና እንደ ጥሩ እንግሊዝኛ እንኳን አታወራም ግን አስተናገደችን ገብቶናል ተረርተናታል እሷም ተረርታለች ከመጣች ሁለት ወሯ ነው አሜሪካ ለዚሁ ብላ ነው የመጣችው ታምናላችሁ እንዴት መሰላችሁ ሞራል የሚቀሰቀሰው የብላክ ቢዝነስ ኤክስፖ የመጀመሪያው ነው አለ የካውንቲ ኤግዚኪቲቭ በጣም ነው ደስ ያለው በቃ እንደዚህ አንባለ ስልጣን መድረክ ላይ ቆሞ እናንተን ማየት ነው በጣም ያስደሰተኝ የጥቁር ምንም ማይሰራም ጥቁር አያድግም ተብሎ ይሄ ሬሻል ሴግሪጌሽን የነበረበት ዘመን አልፎ እንደዚህ ጥቁር ብቻ ነጋዴ ማይበት ትልቅ አዳራሽ ነበር የናፈኩት ይሄው ተሳክቷል ብሎ መድረክ ላይ ሆኖ ሲደንስ ነበረ ሙዚቃ ተከፍቶ ማለት ነው Black Business Expo ፎቶውን አጋራቸዋል ዛሬ ያሰብኩት እሱ ነው እና በጣም ደስ ይላል ሌላው ደግሞ ምን አየው መሰላችሁ በጣም የገረመኝው የመረጥኩ ነው ሌላው ደግሞ ምን አየው ላውንደሪ ሰርቪስ ነው የሚሰራው ሁለት ናቸው አንዱ ኦነሩ ነው የመጣው ኦነሩ ምን አረገ ልብስ ያጥባሉ ይተኩሳሉ
መጀመሪያ ምንድነው ላውንደሪው አለ ሄዳችሁ ታጥባላችሁ አጥባችሁ እናንተ ስራ ከሄዳችሁ እስክትመጡ ልብሱን አድርቀው ታኩሰው አጣጥፈው ይጠብቋችኋል ለዛ ሰርቪስ ትከፍላላችሁ ايه በጣም ኢኖቬቲቭ ነው እኔ ጊዜ የለኝም ልብሴን ከትቼ ነው ወደ ስራ ነው ምሮጣው ካልኩኝ አዘጋጅተው ምን ብሎ ልብስ ሳይጠፋ ይጠብቋችኋል ከለሩን በከለር ለይተው አሳምረው ሁለተኛ ልብስ አጥበው ታኩሰው ከቤታችሁ ወስደው ካላችሁበት የትም ሆኖ ዲኤምቪ አካባቢ ከሆናችሁ ካላችሁበት ተወስዱና ምንድነው የሚለው መሰላችሁ ላውንደሪ ባስኬት ዴሊቨሪ አሁን የሚለው ድርጅቱ ላውንደሪ ባስኬት ዴሊቨሪ ቢዝነስ ካርዳቸውን ይዤ መጥቻለሁ ኢሜይላቸውን ይዤ መጥቻለሁ በዛው ተዋውቀናልና ካሉበት ይወስዱና ይተኩሱና ያጥቡና ይተኩሱና ቤታችሁ ያደርሳሉ ትከፍላላችሁ ሜምበርሺፕ አላችሁ ሌላ ምንድነው ያረቀው አንድ ሰርቪስ አለው ሶስት ነገር ነው የጠቀሰልኝ ብቻ በጣም ደስ ይላል በጣም ፋሲኔት ያረጋል አንድም እንደዚህ ሳይንስ ስራ የምትሰራ አፍሪካዊ ናት ሰመር ካምፕ ቢዝነስ አይዲያ እየሰጣችሁ ነው ሰመር ካምፕ በጣም ይገርማችኋል ሰመር ካምፕ ፎቶውን ለጥፈላችኋለሁ በጣም ነው የቀናሁባት ሰመር ካምፕ የከፈተችው የስቴም ነው የሳይንስ ሰመር ካምፕ ነው የከፈተችው አፍሪካዊት እኮ ናት በጣም ይገርማችሁ እኛንን የከፈትነው አለች የሆነ የረዷት ሰዎች አሉ ሰመር ካምፕ የከፈታቸው ስቴም ብቻ ነው ሳይንስ ቴክኖሎጂ ኢንጂነሪንግ ማት ብቻ ነው የምታሰራው ይመጣሉ ጓግላቸውን አድርገው ኤክስፐሪመንት ነው የሚያደርጉት ሳይንስ ያወጣሉ ያወርዳሉ በጣም ደስ ይላል ሌላ የሁት እሷ ጋር ደስ የሚለው ሀሳብ ራሱ ማመንጨት ኢስ ኢኖቬቲቭ አንድ ችግር አለ በኑሯችን ውስጥ ችግር አለ የሆነ ችግር አለ ለምሳሌ ማይክሮዌቭ የመጣው ጊዜ ስለሌለን ድስት ጥደን መጥበሻ አስቀምጠን ምን ብለን ኩሽናይን እያየው ነው ማወራችና እዛ ላይ አስቀምጠን ጊዜ ስለምናጣ ምግብ ለማሞቅ ማይክሮዌቭ መጣ ይሄ ኢኖቬቲቭ ነው የፈጠራ ስራ ነው ሀሳብ ማመንጨት ራሱ ሀሳቡ ራሱ ይሸጣል አለች ልጆች ሰብስባ ሰመር ካምፕ እንደዛ ነው የምትሰራው ፎቶውን ለጥፍላችኋለሁ ሳይቴክ ነው የሚባለው ሳይቴክ እንደዚህ ነው ያለችው እና በጣም ኢስ አሜዚንግ ብላክ ቢዝነስ ኤክስፖ ኢት ዋዝ ወንደርፉል በቃ በጣም ደስ የሚል ጊዜ የእውቀት ጊዜ አገኘው የግራንት ኦፊሶች እዛ ነበሩ የመንጋምሪ ካውንቲ ግራንት ማኔጅመንት ቢሮ እዛ ነበር እና ኤችኤችኤስ ነበሩ ሄልዝ ኤንድ ሂውማን ሰርቪስስ እዛ ነበሩ በጣም ደስ ይላል ጥሩ ኔትወርኪንግ ነበረ አንዱ ልጅ ልወጣ ሲል ያገኘሁት ቢዝነስ እሱም አፍሪካዊ ነው ምን እንደሚያል ምን እንዳለ ታቃላችሁ እነ ኡበር እነ አማዞን ምናምን ዴሊቨር የሚያርጉ ምግብ የሚያደርሱ አሉ ዶርዳሽ ምግብ ያደርሳል አይደል እነሱ ግን ዴሊቨር የሚያርጉት አፕ አላቸው አፓቸው ልክ እንደ ዶርዳሽ ዴሊቨር የሚያርገው ማሪዋና ፕሮዳክት ብቻ ነው ማሪዋና ሊፕስቲክ ማሪዋና ቅባት ሌላ ምንድነው ያለው አካቺ ኦይል አለ ኦይል ፈሳሽ ኦይል ነው ለሰውነት የሚሆን ብቻ ማሪዋና ፕሮዳክቶችን በሙሉ እንትን ብሏል ይሄን ሁሉ ስታዙ ማሪዋና የማሪዋና ፕሮዳክት ያለውን ዕቃ በሙሉ ዴሊቨር እናረጋለን ይሄ ነው አፓቸው አፓቸውን ሲያስተዋውቁ ነበር እጅግ በጣም የሚገርም ነው እንደ ጎበዞች እንደሆኑ ልነግራቸው አልችልም እና ቢዝነስ ስሩ የሚያዋጣ ይሄ ነው በቃ እኔ በመጣሁበት ጊዜ አለ የካውንቲው ኤግዚኪቲቭ ማርክ ምን አለ እኔ ወደ ስልጣን በመጣሁ ጊዜ አለ ይሄ እንግዲህ የመንጋምሪ ካውንቲ ነው ማወራችሁ ወደ ስልጣን በመጣሁ ጊዜ አንድ የጥቁር ቢዝነስ የሚባል ነገር እንቅስቃሴ ያላይም በካውንቲ ሌቨል ሁሉም በየፊናው ይሰራል ዝም ብሎ ነው የሚሰራው አለ አንዳንድ ሲንቀሳቀሱ ማያቸው ኤዥያኖች ናቸው ስፓኒሾች ናቸው ማየው ብላክ ቢዝነስ ግን ኳይት ነው አለ በቃ ይሰራሉ አለ ይተጋሉ አለ ታክሲ ከፍላሉ አለ ግን they are silent አለ አድቮኬት አይደሉም የራሳቸውን ስም አያወጡም ብራንዳቸውን አይሸጡም አግሬሲቭ ሆኖ በቃ አግሬሲቭ ስላችሁ ወደፊት የሚገፉ አይደሉም እና they do their business አለ ግን አሁን አለ ጥቁር የጥቁር ቢዝነስ መግነን አለበት መንጋምሪ ካውንቲ ይሄ መጀመሪያ በማየታችን በጣም ደስ ብሎናል አለ ይሄን እንትን ያለችው ኦርጋናይዝ ያደረገችው አፍሪካን አሜሪካን ናት ኪም ትባላለች አፍሪካን አሜሪካን ናት በጣም ጎበዝ ሴት እንደገና ደግሞ የተወሰኑ ቢዝነሶችን በእንትን ትወስዳለች በሶስት ወር እየወሰደች ታሰለጥናለች አለ መስፈርት አለው የሚሰለጥኑበት አለ መስፈርት አለው ታሰለጥናለች እዛ ውስጥ ገብተው ስልጠና ያደርጋሉ ሁሉን ነገር ያያሉ በጣም ቆንጆ ስራ ነው የሚሰሩት ለነግራችሁ አልችልም ተደስቼ ነው የመጣሁት
رفتو سجي هجي انجو ارجي تواو كيمت او مالتنو يهن دي مسلال انجدي. Thank you, I'm in South Carolina. Thank you for your answer. Luli, but I'm Turu, welcome, welcome. What is this in Naginishalan and Gidi? DMV. Embassy, Ethiopia Embassy interview, but I'm Oyebin by mother process. Eh, Wulunagerno, Ethiopia Embassy, minim finch eling. But unat nomelachu minim, mumak on a garilla. Bizusonogin touch an alcomiarona. Ethiopia Embassy, come at Medawalanchilum, email Maraganchilum. አስገቡንum ከበሩ ላይ አሳልፉንም ነግሩኛል እኔም በነበርኩ ጊዜ ኢትዮጵያ እንደዛ ነው ጥብቅ ነበር ስለዚህ ምን እንደምደረግ አላቀም አይ ዶንት ኖ ግን አንዴ ክስ ብትከሱ ታሮሩጣቸዋላችሁ አንዴ ብትከሱ እኮ ነው አንዴ ብትከሱ ስትከሱ ደግሞ ገንዘቡ ይሄዳል እንጂ FBI ንም USCIS ንም State Department ንም Embassy ንም ሁሉንም አንዴ ስትከሱ ሁሉም ቀጥ ብለው ይመለሳሉ يا إثيوبيا يومي هذا ركوع عند الزانو برهانة برهانة نمي بالو عند الزانة ركوع بق الملسي اللون مكدامس نو مكدامس أكت تتأكسل لشو أدمينستراتيف بروسيجرا أكت مي بالو هلا تقولش ناتشو مياس قد داتشو سرعتشون سرو نو بق سرعتشون سرو كيس لود بزابن كيس لود بي بزاب كتارو سو بجت إللم بجت مدوه عندي لا تور مسارة مدوه إللندي لا يوكرايني مدوه إللندي ሀገር ውስጥ ውስጥ ያለውን ፕሮሰስስም አይሰሩም? ኤምፕሎይመንት ቤዝድ ቪዛ ጥሩ የሚንከባከቡት ነው። ሌላ የሚንከባከቡት ምንድን ነው? ኢንቨስተር ቪዛ እሱ ላይ በጣም ፎከስ ያደርጋሉ። እንባ ጠባቂው የሚያላቸው ያ ነው። ወደዛ ነው የምታደሉት። የቤተሰብ ጉዳይስ ሌላውስ? እኩል አድርጎ አገልግሎቱ ገንዘብ ላይ ብቻ ባያዝድ አይሆን። ወደዛ አይደለ ገንዘብ ወደሚያመጣው ብቻ አታድሉ ነው የሚለው። አምባዲስማን ማለት እንባ ጠባቂ ነው እንባ ጠባቂው ስሞታ ደርሶት ነው እንደዚህ ያለው አመሰግናለሁ የኒ ዮኒ ማኛ አንዳንድ ሁለት እሺ ከጀርመን እንዴት ነው መግባት ያለብን ባክሽ ዌልካም ኮርካ ዋጣ ጥሩ በአሳይለም ኬዝ እዚህ መጣችሁ ካማት ጉዳያችሁ እናንተ ናችሁ የምታውቁት ጥሩ ነው ግን ጠበቃ አደራ እንዳት እኔ መደበኛ መረጃ እናንተ የምታገኙትን ቀድሜ ያገኘቼ ነው ምነግራችሁ እንጂ ምንም የተለየ ነገር አላቀም ጠበቃ በጣም ጥሩ ነው የኢሚግሬሽን ሎየር ትናንትና ያደረሰኝ መልእክት ማን ነው ጥሩ ጠበቃ እዚህ አካባቢ ባክሽን አሉኝ በጣም ይቅርታ ማንን ብዬ እንደምላችሁ አላቀም ምክንያቱም አላቀም እኔ ሁለት ሶስት ጠበቃ ለደርስ ሞክሬ አብሮ ለመስራት ከባድ ነው እነሱም በጣም ስራ ይበዛባቸዋል አንድ የመለሱልኝ ልንገራችሁ ካሳ ካሳ ደወልኩኝ ካሳ ትንሽ ርካሽ ባገኝ አንዳንድ ጉዳዮችን በዌልካም ኮር ላይ ልጠይቃቸው ካሳ ደወልኩ ቀጠሮ ያሳስኩ ከ15 ቀን በኋላ ከ3ም በኋላ ደወሉልኝ ካሳ በጣም ስራ ከመብዛቱ የተነሳ ጠይቅልኝ ብላችሁ ነበር የተወሰናችሁ ከመብዛቱ የተነሳ አውትሶርስ እያረጉ ነው ለሌሎች ጠበቆች እየላኩ ነው ግን እነዛ ጠበቆች ጋር ስትሄዱ በዲስካውንት ነው አገልግሎት መታገኙት ነገሩኝ እንደዛ ስትሄጂ ለምሳሌ 300 ነው የሚያስከፍሉት አንቺ ግን 200 ዶላር ከፍለሽ ነው የምትገለገዩ የካሳ ደንበኛ ስለሆንኩ እንዴት የካሳ ደንበኛ ሆንሽ ካላችሁኝ ሄድኩኝ አቅራቢያ ያለው አባልነት ተመዘገብኩ በድርጅቱ ስም በእኛ ባኮኩሉ ፋሚሊ ስም 40 ዶላር ከፈልኩ የአመት ሜምበርሺፕ እንደዛ ነው እስቲ ካሳ ሞክሩት በቃ ካሳ መሞከር ቢቻል አንድ ቀን በአካል ሄድኩ ቅዳሜ ቀን ወይ ጉድ ጭንቅንቅ ጭንቅንቅ ነው ያለው ታ ቢሮአቸው ፎርም ሙሉልኝ ይላል ጠበቃ ፈልጋለሁ ይላል ሌላ የጤና አገልግሎት ይፈልጋል የቋንቋ ትምህርት የሚማሩ ድራይቪንግ ላይሰንስ የሚማሩ እንደውም ፎርም የሚሞሉበትን ለብቻ ህንጻ ላይ አርገውታል ሌላ ህንጻ ይሄ ስልጠናዎች ኢንስትራክሽን ምናምን ይስጥ ደሞ ሌላ ህንጻ ወስደውታል ሄርኩና እንደዚህ ጠበቃ ነው የምፈልገው ምናምን አልኳቸው አሳዩኝ ቀጠሮ አስያዙኝ በዚህ በዚህ ደውዬ ሶሻል ሰርቪስስ ዲፓርትመንት አላቸው ወደዛ ላኩኝ እሺ ቋንቋ መማር ፈልጋለሁ አልኳቸው እንደዚህ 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 ህንጻ ጋር ሄጅ አሉኝ ሄድኩኝ እሱም ቡክድ ነው በቃ ውስጡ ስታዩት በጣም ደስ ይላል እዚህ ስትገቡ አንዱ ስፓኒሽኛ ስፓኒሽ ተናጋሪዎች እንግሊዝኛ ይማራሉ እዚህ ድራይቪንግ ላይሰንስ ይማራሉ እዚህ ፎርም ይሞላለታል እንዴ ቆንጆ አገልግሎት መሰላቸው የሚሰጡት እኔ ያን ቀን አይቼ ነውና እኛም እንደዛ ቢኖርም በጣም ደስ ይለኛል እንደው የኢትዮጵያን ኮሚኒቲ በጣም ኦቨርሎድ ይሆነ እንደሆነ አቃለሁ ግን ሰፊ አገልግሎት ቢኖርን ካሳ በየቦታው ነው ያሉት እንደኛው እሱን አይደሉም እንደ አገልግሎት ማለት ነው እሺ
በስቱደንት መጥቼ ትዳር በመሰረት ግሪን ካርድ ማግኘት ይችላልው ምን ያህል ጊዜ ይወስዳል ምን ያህል ጊዜ አላቅ ወና ለመናገር ግን ፖሲቢሊቲው አለ ይቻላል ይቻላል ሌላ እነሱ ስቱደንት መጥተህ አይቻልም የሚሉበት ሌላ ምክንያት ካላቸው አንድ አንድ ጊዜ በዚህ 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 አንፈቅድልህም ሊሉ ይችላሉ እሱንም እርግጠኛ መሆን አልችልም ግን ማመልከት ትችላለህ አሁን ትዳር ይያለው ከተማሪ ቪዛነት ቼንጅ ኦፍ ስታተስ to a marriage visa በማሪጅ በመጣ ቪዛ ብለህ ማለት ትችላለህ አፕሩቭ ያርጉት አርጉት ግን አላቅ ወና ለመናገር አላቅ መሞከሩ ግን ደግ ነው Can you tell me please about fiancé visa? ብዙም አላነበብኩም አፕዴቱንም አላቀውም ይቅርታ እሰራበታለሁ እሺ ድጋሚ ካላካችሁልኝ አልችልም እንትም ማለት Can I bring my mother from Europe? ይሄም ድጋሚ ነው እሺ ማሲ ፒፕ ያስፈልጋል ያስፈልጋል ላይሰንስ is a must Wow ለጸጉር ያስፈልጋል በጣም ጥሩ በጣም ጥሩ ለጸጉር ስራ ማለት ነው በጣም ጥሩ ታንክ ዩ አይጻጉር ስራ ጠቅላላውን እንትን ብትወስዱ ጥሩ ነው ይጠቅማችኋል እሺ ሰዓቴም እየደረሰ ነው ለሰርጀሪ ማስፈልገው አይ እንደዚህ ማንቀልደም ተርዚና እንደዚህ ማይሆንም ያ በሄር ድረሰር ኒድስ አ ሰርቲፊኬት አ ላይሰንስ ኦር አ ሰርቲፊኬት ነው የቱን ነው እስቲ ግልጽ አድርጉልን እሺ ሌሎች ለሚፈልጉ እዚ መረጃው ላለው ታቱ ሃጢያት ነው ታቱ ሃጢያት ነው ኦኬ ካን ዩ ፕሊስ ቴል ሚ አባውት ዘ ብሪንግ ማ ማዘር እሺ ሄም ድጋሚ ነው ዩ ዌልካም ዩ ዌልካም ሰላም ሰላም ብለናል ሞቲቬሽን ፊያንሴ ቪዛ እኔም ደስ ብሎኛል ቲና ስላየውሽ እሺ ስለ ዌልካም ኮር ዩቲዩብ ላይ አለ እሺ ሴንት ፖል ቃሌት ያሰማልን ብለናል እሺ ሁሉም የዌልካም ኮር አለ እሺ በጀርመን ዩቲዩብ ላይ አስቀምጥላችኋለሁ አም ቢዝነስ ኦነር አይ አም ሞር ዳን ሃፒ ቱ ሜንተር ኤኒዋን ጸዲ አረ ጻፊልኝ ባክሽን እኔንም ሜንቶር ታረጋግኛለሽ ባክሽ ባክሽ ሜንቶር ማድረግ በጣም ትልቅ ድጋፍ ነውና ጸዲ ጸዲ ኒያዝዋት ሺ ኢዝ አ ቢዝነስ ኦነር ለኔም ጻፊልኝ ጸዲ ጓደኛ ሆንሻለሁ ፎሎ አረግሻለሁ ምንድነው አማን ኳስቸን ካን ዩ ፕሊስ አንሰር ማይ ኳስቸን እሺ አይ ዋንት ቱ ብሪንግ ማይ ማም ዩ ዌልካም ፍቅርተ ማሪጅ ቪዛ እኔ ከሶስት አመት በላይ እንደሚፈጅ ነው የሰማሁት አፕዴት የለኝም በርግጥ ቅርብ ጊዜ የሰራሁት ሪሰርች የለኝም ግን ማሪጅ ቪዛ ከፊያንሴ ቪዛ ይቆያል ከሁለት አመት በላይ ይቆያል ወርክ ፐርሚት 176 ከሞላሽ በኋላ አይ 176 ከሞላሽ በኋላ ወርክ ፐርሚት አይ 765 አይደል እንዴ ወርክ ፐርሚት እሺ አይ 765 መሰለኝ 176 ትዛላለኝም ብዬ ነው ይቅርታ ከሞላሽ በኋላ ስንት ጊዜ ምን ያህል ይወርዳል ይለያያል ሞቲቬሽን በጣም ይለያያል ቶሎ መጣልኝ ያለች ልጅ በሁለት ወር አቃለሁ አንዳንዱ ደግሞ በፍጹም አልመጣልኝም እንደ ኬዙ ይለያይ መሰለኝ አማን ጥያቄ አላገኘሁትም ይቅርታ አሁንም ስታት ዳች ዘማ ስታረ ቀላል ቋንቋ ደግሞ አይደለም እናቴ ስትነግረን ከበድል ነበረ እሺ አመሰግናለሁ ገኒ ታንክ ዩ እግዚአብሔር ይስጥልኝ እሺ ድጋሚ ድጋሚ ነው የምትጠይቁኝ ይቅርታ እሺ ግሩፕ 5 ግሩፕ 5 እንግዲህ ለመጀመርም ቆይተዋል ማመልከቻ ሞልታችሁ ለመመለስም ሊቆዩባችሁ ይችላሉ ይሄን ጠብቁ እሺ በጣም ቶሎ ይመለሳሉ ብላችሁ አጠብቁ እንዳትጎዱ እቅዳችሁንም አረጋግታችሁ አስተካክላችሁ አርጉ በጣም እንግዲህ አስቡት መቼ ነው ጁላይ ነው ጁላይን እንጀምራለን ብለው መቼ ነው የጀመሩት ዲሴምበር ላይ አይደል አዎ ዲሴምበር ላይ ነው የነገሩና እንደዛ ሊቆይባችሁ ይችላል በጣም ኦቨርዌልምድ ሆነዋል ብዙ ሰው ነው የሚፈልገው ፕሮግራሙን ስለዚህ ቶሎ ይመጣል ብላችሁ እንዳታስቡ ይሄማ ደግ ሰው ያለ እኮ ነው በሜክሲኮ ዩኤስኤ ስለገባን ዲፖርት ያረጉናል
ዲፖርት የመደረጉ እድል አለ። ጉዳይህ ነው ግን የሚወስነው። ጉዳይህ ምንድነው? ምንድነው ይያሉ ያሉት አሳይለም እዚህ ሀገር መጥተህ በጣም ለጤናህ ለደንነትህ አስኪ ሁኔታ ከሆነ አሳይለም ፋይል ማረግና የማግኘት እድልህ ከፍ ያለ ነው። ለህይወትህ አደጋ ላይ ከሆነ ይሄንን በማስረጃ ታስቀምጣለህ ሆይ ነው አሁን ጥያቄው። ሁሉም ሰው ዲፖርት ላይ ይደረግ ይችላል። ይሄንን ማወቅ አለብን እንደ ጉዳያችን ነው። ግን አሜሪካ በጣም ዲፖርት ይያረገሽ ነው። የሚገባውን ብዙ ነው ዲፖርትም ይያረገሽ ነው። ደግሞ ተቴክሳስ ደግሞ ምን እንደምታረግ ይወት አንዴ መለሳው ነው ካላችሁ 6 ወር አለች። አያልም መለሰም ካላችሁ እስከ 20 አመት ማሰር ይችላል። እንዴት አይነን ነገር ነው? ክሪሚናል ነው ወንጀል ነው ይያለች ነው። እሺ ፕሊስ ንገሪ 2 አመት ቪዛ አለኝ ግን አልመጣሁም። ወደዚህ ወደ አሜሪካ አልመጣሽም ሰለና? 6 ወር አለፈኝ ችግር የለውም። ቪዛ ኖሮሽ ወደዚህ ካልመጣሽ ምንም ችግር የለውም። እንደዛ ነው የተረዳውሽ። መጣበቃ ግን አማክሪሽ አደረ። ዳዊት መጀመሪያ ይድረስህ እሺ? ይቅናህ ይድረስህና ዲቪ ስታሸንፍ እንነግራለን እዚህ ስትመጣ ምን እንደምትሰራ እሺ? ኦ አማን የኔ እናት ከጣሊያን አመጣን ግን ፋሚሊ ቪዚት ብለን ነው ያመጣናት። ምክንያቱም ወረቀቱ ላይ የሌላ እናት ስም ነው ያለኝ። ይሄ ቀላል አይደለም። ወረቀት ላይ እናትህ ካልሆኑ በአካልም እናትህ አይደሉም ነው የሚሉሃ። ማስረጃ ነው። በዚህ ዲኤንኤ በማስመርመር ልትከራከት ትችላለህ። ግን ቀላል አይሆንም። እሱን እንዳትረሳ ቀላል እንደማይሆን ውድ ሰላም፣ እኔ አረብ ሀገር 6 አመት ሞላኝ። እባክሽ እንዴት ነው መምጣት የምችለው? አምላኬ ከአረብ ሀገር ሰው ቤት ሰራተኝነት አውጪ ነው የሚለው። እንዴት አድርገሽ መምጣት ትችላለሽ? 2 ልጆች የመጡ ቆይ፣ አንቺና ማዳሞቹ ወደዚህ ለጉብኝት አይመጡ? ማዳሞቹ ወደዚህ ቢመጡ በጣም አሪፍ ነበረ። እዚህ የምታውቂው ሰው ጓደኛ ምታቂው እዚህ ካቶሊክ ቻሪቲዎች ይረዳሉ። በቅርብ ጊዜ የሰማሁት ነው። ብዙ ሰው ይረዳሉ ማለት ሳይሆን በአቅማቸው በፈቀደ ይረዳሉ። እና እዚህ መታ ከነሱ ጋር በቲ ቪዛ በሂውማን ትራፊኪንግ ነው እንደዚህ ቪዛ ይቀረቻለች። እና በሱ ነው ቪዛ ያገኘችው። እንግዲህ ሌላ ምክንያት እንግዲህ ያው ዌልካም ኮር አገሪቱ ያንቺ ያለሽበት ሀገር የሚሳተፍ ከሆነ ትችያለሽ በዌልካም ኮር። ግን እዚህ ሰው ስፖንሰር ያስፈልግሻል። ቀላል አይደለም ስፖንሰር ማድረግ፣ ምክንያቱም ሁሉም ሰው ከሀገሩ ዘመዶቹን ማምጣት ነው የሚፈልገው። እና ያ ነው ችግር የሆነው። እስቲ ቆይ የተወሰኑ ጥያቄዎች አለፉኝ። እንትኑ ይጠብቅና ቲክታኩ ይጠብቅና ወደ ላይ ያወጣዋል ጥያቄዎቹን። በተራ ነበር እያለፍኩ ያለሁት። አንድ ሰው ከገቨርንመንት እርዳታ የሚወስድ ከሆነ ስፖንሰር ማድረግ ይቻላል? ምን አይነት እርዳታ ነው የምትወስደው? የዕለት እንጀራ ለመብላት፣ የዕለት ጉርስ ለመውሰድ? 30,000 እኮ ነው አስታውሰው። መስራት አለብህ ቢቲ፣ መስራት አለብሽ። ኢንካመሽ ሚኒመም 30,000 መሆን አለበት ለዌልካም ኮር ስፖንሰር ለመሆን። ስለዚህ ድጎማ ስትወስጂ ከ30,000 ብር በላይም ሊሆን ይችላል የምትሰሪው፣ ግን በቂ አይደለም። ቤር ሚኒመም የሚሉት በቃ ለመኖር የምትፈልጊው ነገር ነው። ስለዚህ ልትሆኝ ትችያለሽ። ገቢ ነው የሚወስነው። ስፖንሰር እርዳታ ስለወሰድሽ ድጎማ ስለወሰድሽ አይደለም። ብዙ ሰው ነው ድጎማ የሚወስደው። በዘመናችን እኛም ተማሪ እያለን ድጎማ ወስደናል፣ ትምህርት ቤት ስለምንማር። ታዲያ ምን ችግር አለበት ድጎማ መውሰድ? ያ ደግሞ ሲያልፍልሽ ሙሉ ሰዓት ትሰሪያለሽ። ድጎማ መውሰድ ምንም እንደዚህ ነገር ውስጥ ሊያስቀርሽ አይገባም፣ ዲስክሪሚኔት ሊያደርግሽ አይገባም። አንድ ሰው ከገቨርንመንት እርዳታ ኦኬ፣ አንቺን የሸጠየቅሽኝ ስለ ባልና ሚስት አሜሪካን ነው። ኦኬ አልገባኝም። ስለ ባልና ሚስት አሜሪካን ነው አልገባኝም። ልዩ ኢትዮጵያ የ10ኛ ክፍል ተማሪ አለችኝ። ስኮላርሽፕ እንዴት ማምጣት ይቻላል? በሃይ ስኩል ስኮላርሽፕ አለ። እዚህ ሀገር ከፕሪ ኪንደርጋርተን ወይም ከመዋለ ህፃናት
اسك كوليج درس سكولارشيب على الانترناشنال تماريوش ما انيم قرب غزي ني اوقوت سانب بزا ما منات تشلالاچو مفلق نو بقى مفلق تمرت بيتوچ مصاصاف بانترناشنال ستودنت انديت نو ما متاو اميلو مصاصاف مرجع بمستات لسطش تشلالو ويب سايتاچنن እዛ ላይ ገብተሽ ቪዚት አርጊው ሰርቪስ የሚለው akokulufamily.com ላይ እዩ ግን መጻጻፍ ነው አለ ስኮላርሺፖች አሉ ለኢንተርናሽናል ስቱደንትስ ኮሌጅ ደሞ ስትገባ ብድር ሁሉ መውሰድ ትችላለች ብድር የምትወስደው ለኢንተርናሽናል ስቱደንት ነው አንቺ ስላለሻት እናቷ ኮሳይነር ትሆኛለሽ እሷም ደሞ የጎን ስራ እየሰራች መክፈል ትችላለች አለ ይቻላል አሜሪካ በጣም ይቻላል ልፋት ነው ያለው ከልፋቱ በኋላ ግን ስኬት አለ ሰርቶ ማግኘት አለ ማደግ አለ መማር አለ ይቻላል ትችያለሽ ግን ስራ ይጠይቃል ዴዲኬትድ ሆነሽ መስራት አለብሽ ልጅሽ እንዴት እንደምታመጭ አላቸው ትምርት ቤቶች የሚቀበሉ አሉ ማቀው አንድ ካቶሊክ ትምርት ቤት ውድ ነው ፕራይቬት ስኩል ነው ኢንተርናሽናል ተማሪዎች ይመጣሉ ቀጥታ መጥተው ይማራሉ እዚህ እንትን ተከራይተው አፓርትመንት ተከራይተው እማ ይቻላል ለማንኛውም ምንም ይለያቸው የለም እዚህ ከመጡ በኋላ ስኮላርሺፕ መንግስት ስኮላርሺፕ ናምን አይደገፉም እንጂ ይቻላል ደሞ ጥሩ ካምፓኒ ደሞ ካገኘች ኢንተርንሺፕ መስራበት ጎበዝ ከሆነች ደሞ ጎበዝ እንደምትሆን እርግጠኛ ነኝ አንቺ በደንብ ከአሻት ካምፓኒ ራሱ ይቀጥራታል ሲቀጥራት ግሪን ካርዷን ፕሮሰስ ያደርጋል እንደዛ ነው የሚያደርጉት ወንድሜ ለቫኬሽን ማምጣት ይችላል አመ ግሪን ካርድ ሆልደር ትቻልሽ ግን ብዙ ዘመን ይወስዳል መጋበዝ ትችያለሽ በጣም ብዙ ጊዜ ይወስዳል እሱ ነው ችግሩ ዌልካም ኮብ ላይ አፕዴት የለኝም እሺ ቀርታ እሺ ወደ ላይ የሚወጣው ያየው ነው ግሪን ካርድ ምን ያህል ይወስዳል እሱም እነሱ ናቸው ታይምላይኑን የሚያቆት ጊዜውን የሚያቆት እኔ በፍጹም አላቀውም ይቅርታ ምክንያቱም በዚህ ሰዓት ይደርሳል ይላሉ ግን አይደርስም እና ዌብሳይት ላይ ስትገቡ ጉግል አድርገው USCIS ስለገብቼ ያየሁትና ሰዎች ደረሰልን ያሉት በጣም የተለያየ ነው ስለዚህ በምንም እርግጠኛ ሆኜ ልናገር አልችልም ዩ ዌልካም መስግኑ እሺ ትንሽ ወደ ላይ ወጥቼ እያየሁ ነው ድጋሚ ነው ብዙም አዲስ ነገር የለው ወደ ታች ልውለድና በUSCIS ያለ ኬዛችንን እንዴት መክፈት እንችላለን ኦንላይን አካውንት ከፈቱና ኬዙን መጀመሪያ አግኙት በUSCIS ያለ ኬዛችን እንደገና መክፈት ነው አይደል መጀመሪያ ኦንላይን ሂዱ አካውንት ከፈቱ ሊንክ አድርጉት ያ ኬዝ ወደ እናንተ አካውንት እንዲመጣ አርጉ እዚያ ላይ ያለውን አክቲቪቲ በሙሉ ኦንላይን መስራት ትችላላችሁ ቀላሉ ስራ ኦንላይን ማድረግ ነው ስለማይገኙ እነሱ ማለት ነው ቢዚ ስለሆኑ አይገኙም ግን መጀመሪያ myuscis.gov ላይ ከፈቱና ከዛ በኋላ ያንን ኬዝ ሎኬት አርጉት አምጥቶ ወደ እናንተ አካውንት ሊንክ አርጉት ከዛ በኋላ መከታተል ቀላል ነው ሲያስመረራችሁ ደግሞ USCIS አምባደስማን ደውሉ አንድ ጊዜ ደውዬ 45 ደቂቃ ነው ስልክ ያስኩት አምባደስማን 45 ደቂቃ አምባደስማን በሁሉም ላይ ነው ያለው እንዳትረሱ በባንክ ኢንዱስትሪ ያለ በህፃናት ተከፍቷል አዲስ ሜሪላንድ አምባደስማን የህፃናት አምባደስማን እንባጣባቂ ተሹማለች ቅርብ ጊዜ በUSCIS አለ ሌላ ደግሞ አለ አንድ ኢንዱስትሪ አምባደስማን በብዙ ቦታ ነው ያሉት ዓለም አቀፍ ነው በነገራችን ላይ እናንተ የምትፈልጉት USCIS አምባደስማን ብላችሁ ነው እሺ እንባጣባቂ ብላችሁ ነው የምትፈልጉት በቪዚተር ማምጣት ይፈጥንልሻል ብለን ብለና እና እርጉዝ ከሆንሽ እናትሽን በቪዚተር ማምጣት ይሻልሻል ግን ያው 6 ወር ነው የሚቆዩት ላይቆዩልሽ ይችላሉ ከዛ በላይ ማለት ነው እና እንደዛ ነው ስለዚህ ወደመጨረሻው ሊሄድ ይቀርታ አው ጥያቄዎች አሉ አዲስ ጥያቄ ካገኘው ማለት ነው ስለ ካናዳ የኔም ቤት እኔ አላቅም እሺ ግሬስ ይቀርታ ስለ ካናዳ ብዙ አላቅም ብዙ ነው አንዳ የአሜሪካን ለማንበብ ራሱ ጊዜ ወስዳል ይቀርታ ብዙ አፕዴት የለኝም ካናዳ ላይ ግን የሚሰሩ ብዙ ልጆች አሉ ዩቲዩብ ላይ ማይቻለው ኪዲ ኢትዮ ኪዲ ጥሩ ነው መስራው ስለ ስራ ስለ ቪዛ ኢትዮ ኪዲ ፎሎ አርጓት አላት ዛሌ ጠቃሚ ጠቃሚ መረጃዎች ትሰጣለች ከዚህ ሀገር መውጣት ፈልጋለሁ ከየት ከአሜሪካ ሀገር ነው ከየት ነው የምትወጪው ኦ ኦኬ ይመኖሪያ ፈቃድ አለኝ
አንድ ሁለት ደቂቃ መውጣቴ ነው። እሺ ወገኖቼ መሄድ ስላለብኝ ነው። ምን ማድረግ ይቻላል? ግን ዜግነት የለኝም፣ የዜግነት የለኝም። እሱ ነው አሁን ችግሩ። ከእስራኤል ሀገር ወደ አሜሪካ ሙቭ ማድረግ ያው እንደ ማንኛውም ስደተኛ ነው የምትመጡት። ሌላ አዲስ ነገር የለውም። ቪዛ ዌቨር አላት፣ ግን ለዜጎቿ ነው የምትሰጠው። እስራኤል አሜሪካ የምትቀበለው የአሜሪካ ዜጎችን የእስራኤል ዜጎችን ነው፣ ሌላ አይደለም። እሺ ያመለጠኝ ጥያቄ ቶሎ ቶሎ ልዩ ነው። ምን ያህል ይፈጃል? እንዴት ላድርግ? እንትን ላይ አስቀምጭላችኋለሁ። ማን ነው ዩቲዩብ ላይ አስቀምጥላችኋለሁ። እሺ እሺ። ሌላ ምን አለ? ስለ ኤርትራውያን ኤርትራውያን ትንሽ ከዌልካም ኮር ላይ አትሳተፉም፣ ያው አሜሪካ ባላት ጫና እናንተ ላይ። ወደ ኢትዮጵያ መጥታችሁ ግን ፕሮሰስ ማድረግ የምትችሉበት ነገር ካለ ጥሩ ነው። አንደኛ ስደተኛ ናችሁ፣ ከሀገራችሁ ወጥታችኋል ከኤርትራ። ሁለተኛ ኢንተርቪው አናረጋችሁም ወይም ፕሮሰስ አናረግም ሊሏችሁ አይችሉም፣ ሀገራችሁን ለቃችሁ ወጥታችኋል። እና እሱን ነው እነሱም የሚመክሩት፣ ኢትዮጵያ ላይ መምጣት ብትችሉ እዛ ላይ የምትሰሩ ጥሩ ነው። ሌላ በምን አንጻር ነው የምመክራችሁ? ሌላ እንደ ማንኛውም ስደተኛ ነው የሚሆነው። ቅድም ተናግሬያለሁ፣ ምረቃ ያላችሁ ኤምባሲ እዚህ ምን ይጠይቃሉስ? ተናግሬያለሁ። እሺ ወገኖቼ እወዳችኋለሁ። እንግዲህ ሌላ ርዕስ ይዤ ከኢሚግሬሽን ሌላ በሚቀጥለው ሳምንት ቢዝነስ ይዤ እመጣለሁ። እሺ ሶስት ቁልፍ ህጎች ከጁላይ 2023 እስካሁን ድረስ ተግባራዊነታቸው፣ አፈጻጸማቸው ጠንከር እያለ ያሉ ሶስት ቁልፍ ህጎች አሉ። እነሱን አብራራላችኋለሁ። እድሜ ጤና ይስጠን። የሚቀጥለው ሳምንት እንደ ስብሰባ ካልጠለፈኝ፣ እየዋሸሁ አይደለም፣ እውነቴን ነው። ስብሰባ ካልጠለፈኝ እመጣለሁ። ስብሰባ ነው የሚጠልፈኝ እና ያለችን ጊዜ ጠዋት ስለሆነች ብቻ ሶስት ህጎች እንትላችኋለሁ። እሺ በተረፈ ጤናችሁን ጠብቁ፣ ሰላማችሁ ይብዛ፣ ባላችሁበት ሁሉ ሰላምና ደስታ ከእናንተ ጋር ይሁን። በአኩኩሉ ፋሚሊ ስም ስለታደማችሁ ከልብ አመሰግናለሁ፣ ወዳችኋለሁ። ይሄንን ዩቲዩብ ላይ ያደርግላችኋለሁ። እሺ እኔ ጌታ እየው ኩኩሻዬ፣ እኔ አሜሪካ ኤምባሲ ኢንተርቪው አለኝ በጋብቻ። የምር ሚስቴ ነች፣ ምን ትመክርኛለሽ? እንደው መድኃኒዓለም ይርዳህ፣ ፈጣሪ ይርዳህ። ሌላ ምን እልሃለሁ? ቅድም አውርተናል፣ ኤምባሲ ላይ እውነተኛውን ነገር ማቅረብ ነው። እሺ በተረፈ ሰላም ሁኑልኝ፣ ወዳችኋለሁ። መልካም ጊዜ።